በአዲስ አበባ ፖሊስ ኮሚሽን የወንጀልና ትራፊክ አደጋ ምርመራ ዘርፍ የሙስና ወንጀሎች ምርመራ ዳይሬክተር ኮማንደር ግርማ ተሰማ እንዳሉት አንዱ ተጠርጣሪ ብቻ በዚሁ ምክንያት በሚሊዮን የሚቆጠር ብር ሰብስቧል። በወንጀሉ የተጠረጠረው ግለሰብ መሬቱን አጥሮ ከማስቀመጡ ባሻገር አርሶ አደሮችን የአክሲዮን ተጠቃሚ ትሆናላችሁ በማለት እንዲሁም በውጭ ከሚገኙ ትውልድ ኢትዮጵያውያን በሪል ስቴት ስም መኖሪያ ቤት እገነባለሁ ብሎ 60 ሚሊዮን ብር መሰብሰቡ ተደርሶበታል ነው ያሉት። ሁለት ካምፓኒዎችን ፈጥሮ በእነዚህ ካምፓኒዎች ምክንያት በማሳበብ በርካታ ገንዘብ ሲሰበስብ ነው የቆየው። መሬት ከነሱ ወስዶ ለነሱ ቤት እንደሚሰራ የገበሬ መሬት ከገበሬዎች ወስጃለሁ ብሎ መሬቱን ለራሱ ለማድረግ ጥረት ሲያደርግ የነበረው፣ ነገር ግን ይሄ ነገር ወደ ሰነድ ለማረጋገጥ ሲኬድ ክፍለ ከተማው አካባቢ የተገኘ ሰነድ የለም። ግለሰቡ የራሱ ስለመሆኑም ምንም ማረጋገጫ አልተገኘም። ክፍለ ከተማውም የሚያውቀው መሬቱ እዛ አካባቢ ያለው 46 ሄክታር መሬት የመንግስት የአካባቢ አርሶ አደሮች የ12 አርሶ አደሮች እና ለተቋም የተሰጠ ቦታ መሆኑን ነው። ግማሹ ደግሞ ቀሪው መሬት ባንክ ገብቶ የተቀመጠ መሬት። የክፍለ ከተማው አስተዳደር የአቃቤ ሕግ ጽሕፈት ቤት ኃላፊ አቶ ተስፋዬ ደየኔ በበኩላቸው ግለሰቡ ከአዲስ አበባ የልማት ተነሺ አርሶ አደሮችን በማታለል በያዘው 46 ሄክታር ቦታ ላይ ግንባታ ሲያከናውንና መሬቱን ሸንሽኖ ሲያከራይ ተገኝተው ከሕገ ወጥ ተግባሩ እንዲታቀብ ቢገለጽለትም ፈቃደኛ እንዳልሆነ ገልጸዋል። በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ አንድ ጀሞና አካባቢው አስተዳደር ዋና ስራ አስፈጻሚ አቶ አዳኔ ፊጣ በበኩላቸው ተጠርጣሪው ግለሰብ በአርሶ አደሮቹ ስም በመነገድ መሬት በሕገ ወጥ መንገድ ስጠቀም ቆየቱንም ነው የገለጹት። ያከራያል፣ ከአርሶ አደሮችም ደግሞ ሞር ካሳ እየከፈለ ደብል እያደረገ የመንግስትን የተቋማዊ ስራን ወክሎ ሲሰራ ስለነበረ ይሄን ስንሰማ የእኛ የህግ አስከባሪዎች ይሄን እንዲያስቆሙ አደረግ ነው። ደንብ አስከባሪዎች መጥተው ሊያፈርሱ ስል በጉልበት በማስፈራራት ሲያባር ነበር። ማንም ኖ ዋን ኢዝ አባቭ ዘ ሎ ኖ ዋን። አብዛኛዎቹ መሬታችንን አስይዘን ሼር ሆልደር ሆነን ገብተናል የሚሉት ሁሉ በተለያየ ምክንያት እየተገፉ እንደወጡና ቅሬታ እንዳላቸው መሬቱንም እየተጠቀሙ እንዳልሆነ አንዳንድ ዲያስፖራን በዚህ አጋጣሚ አርሶ አደሮችን ከጀርባ በማሰለፍ ዲያስፖራውን እውነት አስመስሎ አንዳንድ ነገሮችን በማድረግ መጡ። እዛ እስከ ላይም ሄደን መነጋገር ጀመር። ይሄ ነገር እስከ ይሄ አዲስ የተቋቋመው ጽፈት ቤት የለም ቢሮ የአርሶ አደርና ከተማ ግብርና የሚባለው ሂደቱን እንከታተላለን በሚል ሰዓት ነው የመጣው ማለት ነው። በካሳ እየተጎዳችሁ ነው። እኔ ደግሞ ለካሳ አሁን 130/30 ለአንድ ካሪ ሰጣቸዋለሁ። በፊት ተገርቻቸዋልና ለአንድ ካሪ 130/30 ከፍላለሁ። ልጆቻችሁም ስራ ይገባሉ። የልጆቻችሁ ልጆች እንኳን ይሰራሉ። እናንተም ጠቅማለሁ። ቤት ሰርቼ ከነካርታ ሰጣቸዋለሁ፣ ሱቁም ሰጣቸዋለሁ አለ። ኑ ፈርሙ አለ፣ ፈረምን። ከዛ ጊዜ ጀምሮ እርሻውንም አልሰራንም። ራሱ ነው የሚጠቀምበት፣ ያከራያል። ለጎመን ተካያ ያከራያል። እኛ መስተት ስንጠይቅ እኔ አንድ ቀን ሊደበድበኝ ሰው ነው ያለን። የእኛ ገበሬዎች ነበሩ እዚህ ቢሮ ውስጥ ሊደበድበኝ ነበረ። ያ ሁሉ የፈጸመብን ሰው ነው። ካሳ ከፍላቸዋለሁ አለ። ካሳውንም ከኛ ላይ ቆርጠው እንደገና አክሲዮን ነው ብሎ ወደ አክሲዮን ለራሱ አስገባ። ምንም አልተጠቀምንበትም። ግለሰቡ መሬቱን መጠቀም የሚያስችል ምንም አይነት ሰነድ እንደሌለውም አስረድቷል። በተመሳሳይ የወንጀል ድርጊቱ ሌላኛው ግለሰብ ከክፍለ ከተማው መሬት ማናጅመንት አንዳንድ ሰራተኞችና ህገወጥ ደላሎች ጋር በመመሳጠር ወንጀል መፈጸሙን ኮማንደር ግርማ ጠቅሰዋል። በሌላ መልክ አንዱም ግለሰብ እንደዚሁ ወደ 15 ቦታዎችን እያንዳንዳቸው 500 ሜትር ካሬ ስፋት ያላቸው ጠቅላላ ድምሩ ወደ 7500 ካሬ ሜትር መሬት የአርሶ አደር መሬት በሚል የአርሶ አደር መሬት ያልሆነ ወይንም ደግሞ አርሶ አደር የሌሉበትን መሬት ወደ ራሱ ስም ቀይሮ በራሱ ስም ካርታ እንዲወጣ አድርጎ ህጋዊ አድርጎ ነው እጅ ከፍንጅ የተያዘው። ይህም በመሰረቱ ሲታይ ከመሰረቱ በሀሰተኛ ሰነድ የተዘጋጀ ካርታ መሆኑን አረጋግጠናል። ከዚህ ወንጀል ጋር በተያያዘ በህገ ወጥ መንገድ የተዘጋጁ ልዩ ልዩ ሰነዶች በኤግዚቢትነት መያዛቸውንም ኮማንደሩ አስረድተዋል። የአዲስ አበባ ፖሊስ ኮሚሽን ከሚመለከታቸው አካላት ጋር በመቀናጀት ወንጀሉን እያጣራ መሆኑም ታውቋል። እንደ ኮማንደር ግርማ ገለጻ ምርመራውን በንፋስ ስልክ በዚህ ህገ ወጥ ድርጊት ላይ ተሳትፎ ያላቸው የመንግስት ሰራተኞችም ሆኑ ሌሎች ግለሰቦች ህግ ፊት ለማቅረብ ምርመራው ተጠናክሮ ይቀጥላል ተብሏል። በዚህ ወንጀል ምክንያት መንግስት ከ22.3 ሚሊዮን ብር በላይ ማጣቱም ተረጋግጧል።